سو ببيت لا ينفست بيادرك من يال تقاميت هار او لاي غنزب بانك لاي بماسك امت من لا ينفست لار يميل نگر بتا ماسچنا كي نو ميونو تللق غنزبوچ بمينورون گزي منالبات ي انفستمنت ايدياوچ لاي طفو يچلالو گن ميديم يهونو بروچ بانك لاي تقامتو واگاون ياطان يالو ماننيوم نبرت لاي يوال نگر بفچوم مياكسر ادلم بيتاچن بنا كرحيو من ياكل لي كرايلن يچلال ويم دگمو يزاري 2 عامت ويم 3 عامت اقويتا نو ملسن بنشطو من ياكل ريتيرن فاليو لينورو يچلال ميلون كونسيدر ማድረግ በጣም መሰረታዊ ነው። ሰዎች ሁልጊዜ ቤቶችን ከብዙ ነገር አንጻር በመግዛት የራሳቸው ያደርጋሉ። የመጀመሪያው ለመኖሪያ ነው፣ ሁለተኛ ለሪሴል ወይ ደግሞ ለወደፊት አትርፎ ለመሸጥ እንደ ኢንቨስትመንት ለመጠቀም ይሆናል። ሌላኛው ደግሞ ያከራየን ለረጅም ጊዜ ብንጠቀምበት ምን ያክል አዋጭ ነው የሚለውን ካልኩሌት በማድረግ ሰዎች ግዢ ይፈጽማሉ። ከዚህ አንጻር መሰረታዊ የሚባለው ፖይንት ምንድነው? ሎኬሽን ነው። ሁሉም ሰው እዚህ ቦታ ላይ ኢንቨስት ቢያደርግ በፍጹም ሊከስር የማይችልባቸው ቆንጆ አማራጮች ናቸው ማለት ነው። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ መስገነኛ በጣም ሰላም ነን። ስለ ቢዝነስ እንደሚታወቀው የተለያዩ የቢዝነስ ሐሳቦችን የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደናንተ በማቅረብ ይታወቃል። ዛሬ ለእናንተ ይጥቅማል ይበጃል ብለን ያሰብነው መረጃ ይዘንላችሁ መተናል። ይሄንን መረጃ ወደናንተ ስናቀርብ በመክንያት ነው። ሚዲያችን እንደሚታወቀው የተለያዩ የቢዝነስ ሐሳቦችን ወደናንተ በማቅረብ ይታወቃል። ይሄንን መረጃ የምንቃኘው አንድ የቢዝነስ ሐሳብ ወደናንተ እንደማቅረብ ማሰብ ነው። ምክንያቱም በዚህ ጊዜ በሚለዋወጠው ገበያ ውስጥ የማይለዋወጥ ንብረትን መያዝ በጣም ጥሩ ስለሆነ ይሄ ድርጅት የሚያቀርብላችሁ የግንባታ አይነት ወይ ደግሞ ከዚህ ድርጅት የምገዙትን ቤት በምን አይነት ወደ ቢዝነስ መቀየር ትችላላችሁ የሚለውን ሐሳብ ይዘን ነው። ብትገዙ ትርፋማ ሊያደርጋችሁ እንደሚችልም በማሰብ ስለሆነ ሙሉ መረጃውን እንግዲህ እስከመጨረሻው አብራችሁን በመሆን የምታገኙ ይሆናል። ለቤታችን አዲስ የሆናችሁ ላይክ ሼር ሰብስክራይብ በማድረግ እንዲህ አይነት ጠቃሚ መረጃን ወደናንተ የሚያቀርበው እኔ ስለ ቢዝነስ ሚዲያ ተቀላቀሉ እንላለን። እናመሰግናለን። ሰላም እንደምን ቆያችሁ? ምህረቱ ተሰማ አባላለሁ። በአሚባራ ፕሮፐርቲስ የሺያይ ሱፐርቫይዘር ነኝ። እንግዲህ ዛሬ እዚህ ቻናል ላይ የተገኘነው እንግዲህ አዳዲስ ስለወጡ ብሎኮቻችን በአሚባራ ፕሮፐርቲስ ስር ያለውን አድቫንቴጅ እንደዚሁም ደግሞ እየተገነቡ ስላሉ ሳይቶች ዲስከስ ለማድረግ ነው። እንግዲህ አሚባራ ማን ነው? ምንድነው የሚሰራው? የታከባቢ ነው ሳይቶች ያሉት የሚለውን እንግዲህ በሰፊው ዲስከስ እናደርጋለን። ከኔ ጋር ቆይታ አድርጉ። እንግዲህ ብዙ ጊዜ ኢትዮጵያ ውስጥ ሰዎች ቤት ሲገዙ መጀመሪያ መነሳት ያለበት ጉዳይ ቤቱን የሚገነባው ማን ነው የሚለው ጥያቄ ነው። ሶ አሚባራ እንግዲህ ኢትዮጵያ ውስጥ ወደ 30 አመታት የቆየ ድርጅት ነው። በተለያዩ ቢዝነሶች ላይ ሰፋፊ ስራዎችን በመስራት ትልቅ ስኬቶችን ያስመዘገበ ድርጅት ነው። በስሩ ሰፋፊ ድርጅቶችን ይዟል። ለምሳሌ በአግሪካልቸር ዘርፍ በሰፊው ይታወቃል። አፋር ክልል ውስጥ ወደ 7000 ሄክታር እንደዚሁም ደግሞ ወደ ደቡብ ኢትዮጵያ አርባ ምንጭ፣ ወላይታ ሶዶና ኦሞ ዞን ውስጥ ሰፋፊ ስራዎችን በመስራት በአጠቃላይ ወደ 17000 ሄክታር የጥጥ ማሳ በማምረት ይታወቃል። ከዛም በመቀጠል እንግዲህ ሌሎች የቢዝነስ ኩባንያዎችን በማፍራት ይታወቃል። ለምሳሌ አሚባራ አቪዬሽን በስሩ ወደ 5 አውሮፕላኖች ያለው ድርጅት ነው። እንግዲህ ሌሎችም አሚባራ ትሬዲንግ፣ አሚባራ ትራንስፖርት፣ አዋሽ ብስኩትና ዱቄት ፋብሪካ እነዚህን ሁሉ በስሩ የያዘ ሰፊ ድርጅት ነው። አሁን ደግሞ እንግዲህ ወዳጅነት ፓርክ ጋር 35751 ካሬ ላይ ያረፈ ሰፊ መንደር በመገንባት ላይ ይገኛል። እንግዲህ እዚህ ሳይት ላይ ያሉትን አድቫንቴጆች ምን ምንድናቸው ውስጥ የተካተቱት የሚለውን ደግሞ በሰፊው እናያለን ማለት ነው።
እንግሊሶች ሁሉ ጊዜ ቤቶችን ከብዙ ነገር አንጻር በመግዛት ለራሳቸው ያደርጋሉ። የመጀመሪያው ለመኖሪያ ነው። ሁለተኛ ለሪሴል ወይ ደግሞ ለወደፊት አትርፎ ለመሸጥ እንደ ኢንቨስትመንት ለመጠቀም ይሆናል። ሌላኛው ደግሞ ለሬንታል ወይም ደግሞ ያከራየን ለረጅም ጊዜ ብንጠቀምበት ምን ያክል አዋጭ ነው የሚለውን ካልኩሌት በማድረግ ሰዎች ግዢ ይፈጽማሉ። ሶ ከዚህ አንጻር መሰረታዊ የሚባለው ፖይንት ምንድነው? ሎኬሽን ነው። ወደዚህ ሳይት ስንመጣ ሳይታችን የሚገኘው ከፍሉሃ ወይም ደግሞ ከዘውዲቱ ሆስፒታል ወደ ሸራተን አዲስ የሚወስደው መንገድ ላይ ቀጥታ ስንሄድ አሮጌው ቄራ ወይም ወደ 4 ኪሎ የሚወስደው መንገድ አለ። ፊት ለፊት ላይ ትልቁ ፖስታ ቤት አለ። ወደፊት ስንሄድ በዚህ ጋር ወደ ፒያሳ ወደ ቸርችል ጎዳና የሚወስደው መንገድ አለ። ሳይታችን እንግዲህ እዚህ ሴንተር ላይ ወይም ፍሬንድሺፕ ፓርክ ፊት ለፊት ላይ ነው የሚገኘው። 35751 ካሬ ላይ ያረፈ መንደር ነው። ቀደም ላነሳላችሁ እንደምቆርኩት እዚህ ሳይት ላይ እንግዲህ ብዙ ፋሲሊቲዎች የተሟሉለት ነው። የመጀመሪያው ፊት ለፊት ላይ የምናየው 11000 ካሬ ሜትር ላይ ያረፈ ትልቅ ሞል አለው። ይሄ ሞል ለተለያዩ አገልግሎቶች የሚውል ደረጃውን የጠበቀ ሞል ዲዛይን ተደርጎ የተዘጋጀ ይሆናል ማለት ነው። ሌላኛው ከሞሉ በላይ ምናነሳው ሆቴል አፓርትመንት አለ። ይሄ ሆቴል አፓርትመንት ደረጃውን ጠብቆ በኢንተርናሽናል ስታንዳርድ የሚሰራ ይሆናል። ሌላኛው እዚህ ፊት ለፊት ላይ የምናገኘው ቅድም ላነሳላችሁ እንደመከርኩት የአሚባራ እህት ኩባንያዎች እዚህ ስር ይገኛሉ። እዚህ ጋር ሄድ ኳርተራቸው ወይም ደግሞ ዋና ቢሮአቸው እዚህ ጋር ይሆናል ማለት ነው። እንግዲህ ይሄ ህንጻ G+44 ነው። ቶፑ ላይ የሄሊኮፕተር ማረፊያ ያለው በጣም ዘመናዊ የሆነ ቢልዲንግ እዚህ ቦታ ላይ የሚገነባ ይሆናል ማለት ነው። ሌላው እንግዲህ ቤዚክ የሚባለው ነገር ምንድነው? ብዙ ጊዜ ሰዎች ቤት ሲገዙ ውስጡ ለመኖር የሚያስፈልጉ ነገሮች ፋሲሊቲዎች ምን ያክል ተሟልተዋል የሚለው ጥያቄ ነው። ለምሳሌ አዲስ አበባ ውስጥ ብናይ ብዙ ቦታዎች ላይ ልጆቻችንን ለማሳደግ እኛም ደግሞ በምንኖርበት ጊዜ የተሻለ ፋሲሊቲ ያላቸውን ቤቶች በጣም አስቸጋሪ የሆነ መጥቷል ማለት ነው። ከዚህ አንጻር ምን አድርገናል እኛ እዚህ ህንጻ ላይ ወይም ደግሞ እዚህ ኮምፓውንድ ውስጥ G+4 ኮሚናል አዘጋጅተናል። ይሄ ኮሚናል ሙሉ ለሙሉ ለነዋሪዎች ፋሲሊቲ በመስጠት ሰርቭ ያደርጋል ማለት ነው። ኮሚናል ውስጥ የጂምናዚየም፣ ኢንዶር ስዊሚንግ ፑሎች፣ የባስኬትቦል መጫወቻ፣ የሜዳ ቴኒስ እንደዚሁም ደግሞ ፉትሳል እንደዚሁም በኢትዮጵያ የመጀመሪያ የሆነው የበረዶ መንሸራተቻ ወይም አይስ ስኬቲንግ እንደዚሁ የተካተቱበት ፋሲሊቲ የያዘ ኮምፓውንድ ሆኖ ይሰራል ማለት ነው። እንግዲህ ሳይት እንደምትመለከቱት በጣም በቆንጆ የግንባታ ፕሮግረስ ላይ የሚገኝ ነው። ካሉን ጠቅላላ 7 ቢልዲንጎች ውስጥ ያወጣናቸውን 3 ቢልዲንጎች ኦሬዲ በስራ ላይ እንገኛለን ማለት ነው። አዲሱ ብሎካችን ወይም ደግሞ ዳሉል ብሎክ የሚባለው ብሎክ እንደዚሁ በቅርብ ጊዜ ውስጥ ወደ ሽያጭ ያወጣነው ነው። ለዛ ስራም የሚያስፈልገው ዝግጅት ሁሉ ተጠናቆ ወደ ስራ ተገብቷል። እዚህኛው ቦታ ላይ ስንመጣ ሁለቱ ቢልዲንጎች ላይ ቀጥታ ፓርኩን የሚመለከቱ ቤቶች ይኖራሉ። ዳሎል ብሎክ ላይ ደግሞ ስንመጣ ስካይላይን ሲቲ ቪው እና ጋርደን ቪው የሚባሉ ሁለት ቤቶችን አካቶ ቀጥታ ወደ ፒያሳ የሚሄደው መንገድ እንደዚሁም ደግሞ የቸርችል ጎዳናን እንደዚሁም የሊሴ ገብረ ማርያም ትምህርት ቤት እይታ አድርጎ የተቀመጡ እጅግ በጣም ውብ የሆኑ ቤቶችን በውስጡ የያዘ ኮምፓውንድ ነው ማለት ነው። እንግዲህ እዚህ ሳይት ላይ ከባለ 1 መኝታ ጀምሮ እስከ ባለ 4 መኝታ እንደዚሁም ደግሞ ከዛ በላይ ለሚፈልጉ ደንበኞቻችን እስከ ፔንታውስ ድረስ ቤቶችን አመቻችተናል ማለት ነው።
እንግዲህ ውድ ቤተሰቦቻችን ሳይታችንን እንደተመለከታችሁት መሃል ከተማ ውስጥ የሚገኝ ሳይት ነው። ብዙ ጊዜ ሰዎች ቤት ሲገዙ ከብዙ ነገር አንፃር ሎኬሽኑን ማተር እንደሚያደርግ ይናገራሉ። ለምሳሌ ለምንድን ነው ሎኬሽን ቤት በመንገዛበት ጊዜ በጣም አስፈላጊ ነው የሚባለው ብንል ከብዙ ነገሮች አንፃር ማንሳት ይቻላል። ለምሳሌ እዚህ ሳይታችን ላይ ብትመለከቱ ቦታው ከተለያዩ ፋሲሊቲ ወይም ደግሞ ሰርቪስ ሰጪ ተቋማት ያለው ርቀት በጣም መሰረታዊ ነው። ለምሳሌ ከኛ ሳይት አለፍ ብለን በመንሄድበት ጊዜ ሊሴ ገብረ ማርያም ትምህርት ቤት እናገኛለን። ወደፊት ለፊት ብንሄድ ጥቁር አንበሳ ሆስፒታል፣ እንደዚሁም ደግሞ ዘውዲቱ ሆስፒታል፣ እንደዚሁም መስጊድ መሄድ ለሚፈልጉ ሰዎች በቅርብ ርቀት ውስጥ መስጊድ፣ ቤተክርስቲያን ለሚፈልጉ ሰዎች እንደዚሁ ቤተክርስቲያን፣ ሁሉም ነገር እዚሁ አካባቢ የተመቻቸለት ሴንተር ቦታ ላይ፣ እንደዚሁም የመንግስት ተቋማትም የውጭ ጉዳይ ሚኒስቴር፣ ሌሎችም ሰፋፊ ወዳጅነት ፓርክን መዝናኛውን ጨምሮ ሸራተን አዲስ ትልልቅ የመንግስት እንደዚሁም ደግሞ የባንክ ተቋማትም በአቅራቢያው የሚገኙበት ሳይት ነው ማለት ነው። ሶ ከዛ አንፃር በጣም ተመራጭ የሆነ ሎኬሽን ላይ ኢንቨስት ብናደርግ ተመራጭ ይሆናል ማለት ነው። ብዙ ጊዜ ኢትዮጵያ ውስጥ እንግዲህ ሰዎች ቤት ስትገዙ መሰረታዊ በሆነ ጉዳይ ላይ በጣም ማሰብ ያስፈልጋል ማለት ነው። መጀመሪያ በመናስብበት ጊዜ ቤታችን ብናከራየው ምን ያክል ሊከራይልን ይችላል? ወይም ደግሞ የዛሬ 2 አመት ወይም 3 አመት አቆይተነው መልሰን ብንሸጠው ምን ያክል ሪተርን ቫልዩ ሊኖረው ይችላል የሚለውን ኮንሲደር ማድረግ በጣም መሰረታዊ ነው። ሶ እነዚህ ቦታዎች አንደኛ ኮምፓውንድ ውስጥ ከሚኖረው ፋሲሊቲ አንፃር ቀደም እንዳነሳውላችሁ ደግሞ በዙሪያው ከሚኖሩ የመንግስት ተቋማት እንደዚሁ ደግሞ የግል ተቋማት አንፃር ከሚኖሩ ፋሲሊቲዎች አንፃር እጅግ በጣም ተመራጭ የሆነ ቦታ ላይ የሚገኝ ሳይት በመሆኑ ሁሉም ሰው እዚህ ቦታ ላይ ኢንቨስት ቢያደርግ በፍጹም ሊከስር የማይችልባቸው ቆንጆ አማራጮች ናቸው ማለት ነው። ብንኖርበትሳ እንዴት ነው ብላችሁ ለጠየቃችሁን ደንበኞቻችን ብትኖሩበትም እጅግ በጣም ውብ ነው። እንግዲህ ባደጉት ሀገራት ውስጥ ዳውንታውን የምንለው አይነት ወይም ደግሞ መሃል ከተማ ውስጥ ያለ ከተማ ወይም ደግሞ መኖሪያ ብለን መውሰድ እንችላለን። ስለዚህ ከዛ አንፃር እጅግ በጣም ተስማሚ የሆነ ቦታ ላይ የሚገኝ ነው ማለት ነው። ስለዚህ እዚህ ቦታ ላይ ኢንቨስት ማድረግ ትልቅ ቅርስ ለልጆቻችን ለራሳችን እንደማስቀመጥ ነው። ሁላችሁም ወደዚህ ቦታ እየመጣችሁ ሳይታችንን ቪዚት እያደረጋችሁ ከአግሪመንቶቻችንም አንፃር አግሪመንቶቻችንን ቼክ እያደረጋችሁ እያያችሁ የምታማክሩትም ሰው ካለ መሀንዲሶች ሁሉንም እያመጣችሁ ሳይት ፕሮግረሶቻችንን እያያችሁ ቤቶቹን መግዛት ትችላላችሁ። እጅግ በጣም በሚያምር ዲዛይን ቆንጆ የሆነ የኮንስትራክሽን ፕሮግረስ የታገዘ ሳይት እንግዲህ ዛሬ አይተናል ማለት ነው። ሶ በውጭ ሀገር የምትኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን ሁሉ በዚህ ታች በምናስቀምጠው ስልክ እየደወላችሁ መረጃ መውሰድ ትችላላችሁ። ማንኛውም ጥያቄ ቢኖራችሁ ማንሳት ትችላላችሁ። ሳይቶቻችንን እንዲጎበኙላችሁ ወኪሎቻችሁን መላክ ትችላላችሁ። ወኪሎችም የሌሏችሁ ሰዎች ውጭ ሀገር ሆናችሁ በዲኤችኤል ቤቶቹን መግዛት ትችላላችሁ። አግሪመንቱን እዛው ያላችሁበት ቦታ ድረስ በመላክ ማስፈረም እንችላለን ማለት ነው። ስለዚህ አሚባራ ፕሮፐርቲስ እንግዲህ በልዩነት እየተገነባ ያለ ሳይት ነው። ሁላችሁም ወደዚህ ቦታ ነው እጅግ የሚያምር ነገር ትመለከታላችሁ፣ ትወዱታላችሁ። እሺ ወንድሞችን እንግዲህ ለሰጠህን ማብራሪያ በእውነቱ ከልብ እናመሰግናለን። ነገር ግን እንደ ጥያቄ በዚህ ጊዜ ሰው በቤት ላይ ኢንቨስት ቢያደርግ ምን ያህል ጠቀሜታ አለው? እንግዲህ በጣም ጥሩ ጥያቄ ነው። ያው ብዙዎች አሁን ላይ ገንዘብ ባንክ ላይ በማስቀመጥ ምን ላይ ኢንቨስት ላድርግ የሚለው ነገር በጣም አስጨናቂ ነው የሚሆነው። ማለትም አንዳንድ ጊዜ ትልልቅ ገንዘቦች በሚኖሩን ጊዜ ምናልባት የኢንቨስትመንት አይዲያዎች ላይጠፉ ይችላሉ። ግን ሚዲየም የሆኑ ብሮች ለምሳሌ እስከ 2 ሚሊዮን 3 ሚሊዮን 4 ሚሊዮን ድረስ ያሉ ብሮች ባንክ ላይ ተቀምጦ ዋጋውን እያጣን ያለው በዚህ ጊዜ እና እኛ ጋር ደግሞ ለየት የሚያደርገው ነገር ምንድን ነው? ከአንድ ሚሊዮን 400 ሺህ ብር ጀምሮ ቅድመ ክፍያ ቤቶችን እየሸጠን መገኘቱ ለእንደነዚህ አይነት ደንበኞች እድል ይፈጥራል ብዬ አስባለሁ። ምክንያቱም ኢንቨስትመንት ነው። ማንኛውም እንግዲህ ንብረት ላይ የዋለ ነገር በፍጹም የሚያከስር አይደለም። እንደዚሁም ደግሞ መልሶ ቢሸጥ ቢኖርበት አቆይተነው ብናከራየው እጅግ በጣም ኢምፖርታንት የሆነ ፕሮዳክት እንደመሆኑ መጠን ከዚህ አንጻር በጣም ቫልዩ አለው ብዬ አስባለሁ። አሚባራ ላይ ፎከስ ቢያደርግ ሰው ምን የተለየ ነገር ያገኛል? እንግዲህ አሚባራ ላይ ፎከስ ብናደርግ የመጀመሪያው ነገር ቅድም መጀመሪያ መግቢያው ላይ እንዳነሳሁት ከረንትሊ ሪል ስቴቶች ላይ በጣም ብዙ ሰዎች ኢንቨስት ለማድረግ እየፈሩ ያሉበት ሁኔታ ነው ያለው። ምክንያቱም የሚገነባው ካምፓኒ ማን ነው? ምን ያክል አቅም አለው? ነው ወይስ ከኛ ገንዘብ እየሰበሰበ ነው የሚገነባው የሚለው ነገር እጅግ በጣም አሳሳቢ እየሆነ መጥቷል።
شو ده أميبارا من متعبت كذي أميبارا عندي سايتون مشت كمجمرو بفيت أوردي عندني يوم بيلدينغ 50% أكل جنبته لشيء أشياء طعم على تنو يا مالت من أكل ليكويد يونا كامباني دهونا من أكل أكل يالله كامباني دهونا بعجلس كم يساعينه هذي بس أشمارين دعمو يطلع يهود كوبان ياوج بسرو مايزو كامبانيو نجت وان تنسو ويم دعمو باند كذي يسلا سامتي تجنب بانجر زم بلوي مت أنا جرس هيكون سويش ترست على الروت ليرو بتي تلاقو ما نتفهم إنه لون أجر كونسيدر ما وارد ما نتفهم. سلذي مدرنا وانا أجر سويش يميت تمام منوبت سترونجيونا مانجمنت سترونجيونا يفاينانشال أقوام له يمي كي كامباني بمونو سويش أمي بارا لي إنفستوا ما درجاتو ليو تتكامي موني تلاقو. ليلاي ناو أمي بارا لي فوكس بيادرغو تتكامي يمي منوبت نجر لوكيشنو نو. لوكيشنو جيغبتا موبناو جيغم ميامر بوتالي يتغنى بيادنو ليلانيا ويانداندو بيتوچ يتسرروبت ديزاين بتام ميمارك نو لمثالي كولت منيتا جمرو يالوتن بيتوچ بنناياچو سيرفيس كوارتر كونسبت يامولو ناچو سيرفيس كوارتر مندنو لمثالي بزو غزي يسراتنيا كفلنا متطبيا بيت يراسو يغلو يالو هونو ود وانناو بيت يمياسكباو بر دمو لبيچا بليلا بر مزغات مچالو تلق ادفانتج نو بزو غزي سوتش يچغرالو كاغر بميوطوبت غزي زي ماغر هونو ويم دمو ود تلايو بوتا بميروبت غزي رداتاچاون ويم يبيت سراتنياچاون كبيت ماسوطات بمايچالبت هونيتا لا هونو سيچغرو نملكتالا سو غا مياسكمبتو ميدو اندالو ناقال ازينياو بيت لاي بمنمطابت غزي يان مادرغ سايطبقباچو سراتنياو يراسو بيت نوروا ليلا وانناو بيت كن كتا ميد منشلبت ديزاينو لايم يتليه فيتشر يزو يمتا نو معناتها ما يبار سو كنزي كنزي انصار سوتش عم يبار لي انفستو يادرغو تتقامي مون يشلالو انغدي بتام يا ماري غيزي نبره ازي غا يالون نغر نغرهنال لبلته دغمو اندالكن سايتون بتاسايو اش يتشالال كني غاري نبرن قيتا دغمو ينني مسلال امسكنالو أنا روبيل بالالو بماركتينج بيرو يتمدبكو انجينير نين ياللون نغر بيروم لاي كويت ادرغاچو يسماچوتن ويم دمو بتلايو مسلوچ ياياچوتن نغر سايت لاي سلاللو نغر دمو مولو لمولو غلاصا ساتاچوالو مالتن انغدي غبيو كا اديس ابا وحانا فساش غون لغون دمو يراسيو نيكرسا مدرو هاي نوروال سلازي يا وها مقورارتم سغات هايغاباچو مزيالو نواريوچ كزا باشاغر يانداندو بلوكوچ يراساچو ستاند باي جنريتاروچ سلامي نوراچو እንደዛም የመብራት መቆራረጥ ይኖራል ብለው ስጋት አይገባቸውም ማለት ነው። ይሄ ካለው ፋሲሊቲ ነው። ሌላው ደግሞ ምንድነው አሁን በግንባታ ላይ የምንገኘው ብሎክ A እና ብሎክ B ላይ ነው። ኤርታሌ ብሎክ ይባላል። ኤርታሌ ብሎክ A ያው እንደምታዩ ከጀርባይ ያለው ነው። ብሎክ B ደግሞ ከሱ ጎን ይኖራል ማለት ነው። እሱ ትዊን ታወር ነው የሚሆነው። ሌላኛው ደግሞ አዲስ የጀመርነው ብሎክ አለ። እዛ ጋር የምታዩት ብሎክ D ወይም ደግሞ በስማጣራሩ ዳሉል ብሎክ ምንለው እሱ ደግሞ ኤክስካቬሽን ላይ ነው ያለ ነው። ስለዚህ አጠቃላይ አሁን እየሰራናቸው ያሉ ስራዎች እነዚህን ይመስላሉ ማለት ነው። ሁሉም የራሱ የሆነ ፌዝ አለው። ቀድሞ የሚያልቁ ቢልዲንጎች ኖራሉ። ቀድሞ ሲያልቁ ደግሞ ቀጥታ የራሳቸው ኮምፓውንድ ኑሯቸው ለተገልጋዮቹ የምናስረክባቸው ይሆናል ማለት ነው። ምክንያቱም ሳይቱን በሁሉም አቅጣጫ መንገድ ስለሚያገኘው በቀጥታ የመውጣትና የመግባት ችግር አይኖርባቸው ማለት ነው ነዋሪዎች። አሁን ብሎክ A እና B በግንባታ ላይ ያሉ እንደምታዩት ወደ 12ኛ ፍሎር አካባቢ ደርሷል የብሎክ A ግንባታ። ሁለቱ A እና B ትዊን ታወር ናቸው። ባለ 17 ፍሎር ይሆናሉ። ወርታች 3 ቤዝመንት ይኖራቸዋል። አጠቃላይ ያረፉበትም ኤሪያ 3200 ሜትር ስኩዌር አካባቢ ነው እና 3 ቤዝመንት እና ግራውንድ ፍሎሩ ሁለቱንም ብሎኮች የሚያያይዝልን የህንጻው አካል ይሆናል። ከዛ በኋላ ልክ አፓርትመንቶቹ የሚጀምሩት ግራውንድ ፕላስ 1 ላይ ነው። ቢልዲንጎቹንም ኤቢ ብለን እንጠራው ግራውንድ ፕላስ 1 ላይ ይሆናል ማለት ነው። በመሃላቸው ሲለያዩ ግን ጥሩ የሆነ ርቀት አላቸው። ወደ 21 ሜትር የሚጠጋ ርቀት አላቸው። ስለዚህ ናቹራል ላይት ናቹራል ቬንቲሌሽን እንደዚሁም ፕራይቬሲውንም የጠበቀ
ይሆናል ማለት ነው። እነዚህ ፓርኪንግ ቦታዎቻችንም ለየት የሚያደርጋቸው ምንድነው? ጥሩ የሆነ የሩም ሄይት አላቸውና 3.7 አካባቢ ስለሆኑ እኔ ተሽከርካሪ እንደልቡ ገብቶ መውጣት ይችላል። ለምሳሌ እነዚህ አምቡላንስ ሊሆን ይችላል፣ እነዚህ ትራሽ የሚያነሱ ተሽከርካሪዎች ሊሆኑ ይችላሉ። የሳት አደጋ ተሽከርካሪ ምንላቸውን በአጠቃላይ ገብቶ መውጣት የሚችልበት ሁኔታ ነው ያለው። ከዛም በዘለለ ከቴክኖሎጂ አንጻር ደግሞ ኤሌክትሪክ ካር ቻርጅ ስቴሽን ይኖራቸዋል። ስለዚህ ብዙ ጊዜ ሰው አፓርትመንት ላይ የኖረ የሚቸገረው ምንድነው? የኤሌክትሪክ ካር ይኖረዋል። ከዛ በኋላ ቻርጅ የሚያደርግበት ቦታ ስለማይኖረው የግድ ሰው ግቢ ዶኖ ቻርጅ የሚያደርገው እሱን የቀረፈ ይሆናል ማለት ነው ያለው። እንግዲህ እንደምታዩት ብሎኬም ብሎክ ቢም ጥሩ የሆነ ፕሮግረስ ላይ የሚገኝ ነው። ሁለቱ ብሎኮች ቀድመው እንደመጀመራቸው ቀድመው የምናስረክባቸው ይሆናሉ። በሚቀጥለው አንድ አመት ከ8 ወር ገደማ አካባቢ ለደንበኞቻችን ዝግጁ የሚሆኑበት ሁኔታ ነው ያለው። የራሳቸው ኮምፓውንድ ይኖራቸዋል። ከዛ ለነዋሪዎች በዛ በኩል መውጫና መግቢያ ይኖራቸዋል። አጥር ይታጠራል። ከሌላው ሳይት ጋር ምንም አይገናኙም። ስለዚህ በነዋሪዎች መኖር ይችላሉ። ያንዳንዱ ለቀቅ ለቀቅ ያለ ቤት ነው። ሰርኩሌሽን ኤሪያው ራሱ መሃል ላይ ስለሆነ ኤቭሪ አፓርትመንት ወደ ውጭ ነው የሚያዩት። ስለዚህ ወደ ውጭ ሲያዩ ደግሞ ናቹራል ላይት እና ቬንቲሌሽን በደንብ የአፓርትመንቶቹ ሩሞች በአጠቃላይ ማለት በሚቻል መልኩ ይሄንን ነገር የማግኘት እድል ይኖራቸዋል። በሁሉም ሳይድ ባልካኒ ስለሚኖረው ወጣ ብለው ኢንጆይ የሚያረጉበት ሁኔታ ነው የሚፈጠረው ማለት ነው። እንግዲህ የምታዩት የዳሎል ብሎክ ምንለው የሚሰራበት ቦታ ነው። ኤክስካቬሽን ኦሬዲ ተጀምሯል። ማርች 18 አካባቢ ላውንች የተደረገ ነው። ባለ 24 ፍሎር ነው የሚሆነው። እስከ ግራውንድ ፕላስ 1 ድረስ ፓርኪንግ ኤሪያ ነው የሚይዘው። ከሁለተኛ ፍሎር ጀምሮ ነው መኖሪያዎቹ የሚጀምሩት። ልክ ብሎክ ኤ እና ቢ ላይ እንዳየነው ዳሎል ብሎክ ሙሉ ለሙሉ ሬዚደንሻል ቢልዲንግ ነው የሚሆነው። ምንም አይነት ኮሜርሻል በስሩ አይኖርም። ኢንፋክት መንገድ ላይ መኖሩን አስተካከን የንግድ ማዕከል መሆን የሚችልበት ሁኔታ አለ፣ ግን ሙሉ ለሙሉ ሬዚደንሻል ነው የሚሆነው። እሱ ከሁለተኛ ፍሎር ጀምሮ እስከ 24ኛው ድረስ ሙሉ የመኖሪያ አፓርትመንቶች ይኖሩታል። ብሎክ ኤ እና ቢ ላይ ኤርታሌ ብሎኮች ላይ እንዳየነው እዚህ ጋም የሚጨመሩ ነገሮች ይኖራሉ እንጂ አሰራሩ በአጠቃላይ አብዛኛው ነገሩ ተመሳሳይ ነው። ምክንያቱም ከኮለን ኮለን ያለው ስፓን ሊንግስ እነዛም 8 ሜትር ላይ ነው የሚቀመጡት፣ እዚህም እንደዛው 8 ሜትር ላይ ይቀመጣሉ። ስለዚህ ይሄ ኮለን ስፔስ አይዘብንም ቤታችን ላይ። ሙሉ ለሙሉ ሶሊድ ስላብ ነው ያኛውም ይሄኛውም የሚሆነው እንደዛው ሶሊድ ስላብ ፍላት ስላብ ነው የሚሆነው ማለት ነው። ሙሉ ኮንክሪት ሙሌት ይሆናል፣ እንደዛ ይሆናል። ኤሌቬተር ቁጥሩ እዚህኛው ላይ ይጨምራል፣ ምክንያቱም የከፍታው ወደ 24 ስለሆነ ኤሌቬተሮች በዛ ይላሉ። በስፋት ደረጃ ግን እዛ ጋር የምናገኘውን ስፋት እዚህ ጋር ኤሌቬተሮቹ ላይ እናገኛለን ማለት ነው። እዛኛው ላይ እንዳለው ሰርኩሌሽን ኤሪያው ይሄኛውም ሰርኩሌሽን ኤሪያው መሀል ስለሆነ ሙሉ ለሙሉ አፓርትመንቶቹ ዙሪያውን ናቹራል ላይት እና ቬንቲሌሽን በደንብ የሚያገኙበት ሁኔታ ነው ያለው። አሁን የምንገኘው እንግዲህ በብሎክ ኤ እና በብሎክ ቢ መካከል ያለውን ኮመን ስፔስ ቦታ ላይ እንገኛለን። በመሀላቸው ቅድም እንደነገርኳችሁ ወደ 21 ሜትር ርቀት አለ። ያ ርቀት ደግሞ ናቹራል ላይት እና ቬንቲሌሽን ከመስጠቱ ባሻገር ወደ 800 ሜትር ስኩዌር የሚሆን የጋራ መገልገያ የጋራ ኮመን ስፔስ ይኖረናል። ስለዚህ ዳሎል ብሎክ ላይም እንደዚሁ አይነት ነገሮች ይኖራሉ። በኤርታሌ ብሎክ ኤ እና ቢ ላይ ደግሞ እንደዚህ ሰፋ ያለ ግሪን ኤሪያ ያካተተ ይሆናል ማለት። ስለዚህ እዛም ብሎክ ኤ ላይም ብሎክ ቢ ላይም ያሉ ነዋሪዎች እዚህ ጋር ኢንጆይ ማድረግ ይችላሉ። በሀዘንም በደስታም ፕሮግራም ካላቸው ማዘጋጀት ይችላሉ። ስለዚህ ሰፋ ያለ 800 ካሬ ማለት አንድ ቢልዲንግ ማቆም የሚችል ቦታ ነው። ለዚህ ግን አሚባራ ለነዋሪዎቹ በማሰብ 800 ካሬ ግሪን ኤሪያ አዘጋጅቷል ማለት ነው። አሁን ሰርድ ፍሎር ላይ ነው የምንገኘው። ኤርታሌ ብሎክ ኤ ላይ ነው የምንገኘው። እንደምታዩት ከኮለን ኮለን ያለው ስፓን 8 ሜትር ላይ ስለሆነ ያለው ወጥ የሆነ ቤት ለቀቅ ያለ እንደዚህ እንደምታዩት ምንም መሀል መሀል ላይ የሚገቡ ኮለኖች አይኖሩም ማለት ነው። ኮለኖቹም እንደምታዩቸው ራሳቸውን የቻሉ ሺሮል ናቸው። እንደ አንድ የግርግዳ ወይም ደግሞ እንደ ወል
ለፓርቲሽን ወል የሚያገለግሉ ናቸው እንጂ ቤታችን ላይ መሃል መሃል ላይ ገብተው ስፔስ የሚይዙብን ከውበትም አንጻር ደግሞ ውበት የሚያጠፉ አይሆኑም ማለት ነው። ኤሌቬተሮቻችንም በጣም ሰፋፊ ናቸው። ሁለቱም ስትሬቸር ማስገባት ይችላሉ። ሆስፒታል ሳይዝ ነው የምንላቸው። የሆስፒታል ስትሬቸር ማስገባት ይችላሉ። ሁለቱም እቃ መያዝ ይችላሉ። ከ12 እስከ 16 ሰው እያንዳንዳቸው መያዝ የሚችሉበት ሁኔታ ነው ያለው። ደረጃዎቹም እንደዚሁ ሙሉ ለሙሉ ኮንክሪት ካስት ናቸው። ዙሪያውን ሺሮል ነው። ስለዚህ ኤር ኮምፕረስድ የሆነ በር ይኖራቸዋል። ፕሬዥራይዝ ሲስተም ነው የሚጠቀሙት። ስለዚህ ኤር ፕሪቨንት ያደርጋሉ። ይሄ ስሞክ ኤር የሚለውን ዙሪያው ላይ ምንም አይነት ጭስ ቢመጣ ወደ ስቴሮቹ ስለማይገባ ያደጋ ጊዜ መውጫ በቀላሉ መሆን የሚችሉበት ሁኔታ ነው ያለው ማለት ነው። እንግዲህ ይሄ ትልቅ ፕሮጀክት ከአገር ውስጥም ከውጭም በትልልቅ ባለሙያዎች በትልልቅ በዘርፉ ላይ አንቱታ ባካበቱ ባለሙያዎች እየተሰራ ያለ ትልቅ ፕሮጀክት ነውና መታችሁ ያለውን ነገር አይታችሁ የናንተ ብታደርጉት ይመረጣል ማለት አመሰግናለሁ።